ወደ ቀዳሚው ዜና አልፋለሁ የፖለቲካ ፓርቲዎች ጠቅላላ ጉባኤን ያስተጓጎሉ የህግ አስፈጻሚ አካላት ላይ ክስ እንዲመሰረት ምርጫ ቦርድ ጠየቀ በመንግስት መስሪያ ቤቶች ስር የሚተዳደሩ የስብሰባ ቦታዎችና አዳራሾች ለፖለቲካ ፓርቲዎች ጠቅላላ ጉባኤ ክፍት እንዲሆኑ ሙሳኔ አሳልፏል ቦርዱ ይህን ያስታወቀው ከፖለቲካ ፓርቲዎች ጠቅላላ ጉባኤ ጋር በተያያዘ ከሰሞኑ ያጋጠሙ መስተጓጉሎችን በተመለከተ በዛሬ ውለት በሰጠው መግለጫ ነው በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን ቢያንስ በሶስት ዓመት አንድ ጊዜ ማካሄድ አለባቸው የፖለቲካ ፓርቲዎች ይህን ግዴታቸውን ለመፈጸም በሚያደርጉት እንቅስቃሴ ወቅት መስተጓጎል እየገጠማቸው እንደሚገኝ ምርጫ ቦርድ ገልጿል ባለፈው ሁድ ጠቅላላ ጉባኤውን ሊያካሂድ የነበረው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ስብሰባ ሊያደርግበት የነበረው ጋምቤላ ሆቴል ስብሰባውን ማስተናገድ እንደማይችል በመግለጹ ጉባኤውን ሳያካሂድ ቀርቷል እናት ፓርቲም በተመሳሳይ መልኩ ከሳምንት በፊት የካቲት 26 ሊያካሂደው የነበረው ጠቅላላ ጉባኤ መስተጓጎል ይታወሳል የፓርቲው ፕሬዝዳንት በለቱ በሰጡት መግለጫ ከበላይ አካል በመጣት ትእዛዝ መሰብሰብ አትችሉም መባላቸውን አስታውቀው ነበር